በስልጤ ዞን የህብረተሰቡን የልማት ጥያቄ የሚመልሱና ለአመታት ሲጓተቱ የነበሩ ፕሮጀክቶች ተመርቀው ለአገልግሎት ክፍት ሆነዋል። ፕሮጀክቶቹን መርቀው የከፈቱት የሰላም ሚኒስትሯ ሙፈሪያት ካሚል በዞኑ በሀገር ደረጃ ሁለንተናዊ ለውጥ ከተጀመረበት ካለፉት 3 አመታት ጀምሮ በስካሁኑ ሂደት ውጤታማ የሆኑ ተግባራት እየተከናወኑ መሆናቸውን ተናግረዋል። ላለፉት 3 አመታት የተጀመሩ ለውጦችን ውጤታማ የሆኑ ስራዎችን በማስቀጠል የተበላሹና የዘመናት ድምር ውጤት ያላቸው ጉድለቶችን ያለ ምህረት በማረም ስህተቶችን በማረም ወደፊት ለመሄድ የሚያስችል አቅጣጫ ተይዞ ሰፊ ርብርብ ተደርጓል። ከወራቤ ከተማ የእድገት ጉዞ ጋር ተያይዞ ከተማዋ ፈጣን የለውጥ ሂደቶችን ማሳለፏን የጠቀሱት ሚኒስትሯ ይህ ስራ የለውጡ ጅምር መነሻ እንጂ መዳረሻ አይደለም ሲሉም ገልጸዋል። ዛሬ የጣልነው መሰረት ነገ በርካቶችን ለመሳብ የበርካቶች መዳረሻ ለመሆን አስቻይ ሁኔታ ነው እና ይህን በማሳካት ሂደት እንደለመድነው ህዝብና መንግስት በጋራ ሆነን ማሳካት ከቻልን ወራቤ የአዳዲስ የልማት ማዕከላት መዳረሻ ለመሆኗ ብዙ ሩቅ ማሰብ አይጠይቅም። በአሁኑ ሰዓት ኢትዮጵያ ወደ ተሻለ ከፍታ በመጓዝ ላይ መሆኗን ያነሱት ወይዘሮ ሙፈሪያት የሚያጋጥሙንን ውስጣዊና ውጫዊ ፈተናዎች በተለመደው አንድነትና ህብረት ልንመክት ይገባል ሲሉም ጥሪያቸውን አስተላልፈዋል። ሁልጊዜም ቢሆን ተወዳዳሪ ዜጋ ሆነን ከሌሎች የሀገራችን ህዝቦች ጋር በጋራ ሆነን ኢትዮጵያን ቀና ቀጥ ማድረግ የምንችል ህዝቦች እንዴት እንሁን የሚለው ጥያቄ የሁል ጊዜ የቤት ስራችን ሊሆን ይገባል። የስልጤ ዞን ዋና አስተዳዳሪ አቶ አሊ ከድር በበኩላቸው ከለውጥ ወዲህ በሀገር ደረጃ የተጀመሩ ፕሮጀክቶችን የማጠናቀቅ አቅጣጫን መነሻ በማድረግ በወራቤ ከተማ ደረጃም በተለያዩ ጊዜያት ሲጓተቱ የቆዩና አዳዲስ ፕሮጀክቶችን አጠናቆ ለአገልግሎት ማብቃት መቻሉንም አንስተዋል። አዳዲስ ፕሮጀክቶችን ከማስጀመር ይልቅ በልዩ ልዩ ችግሮች ምክንያት የተጓተቱ ስራዎችን ጉለቶች ፈትሾ የማስተካከያ እርምጃ በመውሰድ ማጠናቀቅ የሚቻልበትን አቅጣጫ በማስቀመጡ እንደ ወራቤ ከተማም በተለያዩ ጊዜያት በጅምር የቀሩ ስራዎችን አጠናቆ ለአገልግሎት ማድረስ ተችሏል። በምረቃ መርሃ ግብሩ ላይ የተገኙት የወራቤ ከተማ ነዋሪዎችም ነባር የልማት ስራዎች ተጠናቀው ለአገልግሎት በመብቃታቸው መደሰታቸውን ገልጸው በቀጣይ ጊዜያትም በሚሰሩ የልማትና የመልካም አስተዳደር ስራዎች ላይ ከከተማ አስተዳደሩ ጋር በቅርበት እንደሚሰሩም ገልጸዋል።